ኛ ዓመት በዓል በርካታ እንግዶች በታደሙበት በተሳካ ሁኔታ መጠናቀቁም ተመልክቷል ለዝርዝሩ ግርማ ደገፋ። የኢሳት ሶስት ስቱዲዮዎች የዕለት ተዕለት እንቅስቃሴ በቀረበበት እንዲሁም የኢሳት ስምንት ዓመታት ጉዞ በዘጋቢ ፊልም በቀረበበት በዚህ ዝግጅት ሥነ ላይ የታደሙት እንግዶች ኢሳት በደረሰበት ደረጃ ደስተኛ መሆናቸውን ገልጸዋል በየከተሞቹ የስነ ሥርዓቱ ታዳሚዎች የሆኑ በቀጥታ የተሳተፉበት ይህ ዝግጅት ውጤታማ መሆኑን ተመልክቷል የኢሳት የኦፕሬሽን ክፍል ኃላፊ ና የዝግጅቱ ዋና አስተባባሪ አቶ ግሩም ይልማ እንደገለጸው በአንዳንድ ከተሞች ላይ ካጋጠሙ ቴክኒካዊ ችግሮች በስተቀር ዝግጅቱ በተሳካ ሁኔታ ጠናቋል።የበዓሉ የበዓሉ ታዳሚዎች በቀጥታ ስርጭቱ ላቀረቡት ጥያቄም በኢሳት ስቱዲዮ የቀጥታ ስርጭት ላይ ምላሽ ተሰጥቷል በኢሳት በኩል ደካማ ጎኖች እየተቀረፉ ጠንካራ ጎኖቹ እየጎለበቱ እንዲሄዱና በዚሁም ተጠናክሮ እንዲቀጥል ከታዳሚዎቹ ምክርና አስተያየት ተሰጥቷል የኢሳት ስራዎች ተጠናክሮ እንዲቀጥሉ የሚደረገውን ጥረት ለማገዝ በዝግጅቱ የተሳተፉት ኢትዮጵያውያን ከፍተኛ የገንዘብ ድጋፍ ማድረጋቸውንም አቶ ግሩሚልማ ገልጿል በሰሜን አሜሪካ አውሮፓ ከተሞች ብሎም በአውስትራሊያ እንዲሁም በሩቅ ምስራቅ ኮሪያ በመካከለኛው ምስራቅ እስራኤል እንዲሁም በኒውዚላንድ ከተሞች በአጠቃላይ በ ከተሞች የተዘጋጀው ና በቀጥታ ሁሉንም በአንድ ቀን ለማገናኘት የተቻለበት ሂደት የኢሳት ቴክኒካዊ ብቃት የታየ በት እንደሆነም በአንዳንድ ተሰብሳቢዎች ምስክርነት ተሰጥቶበታል የኢሳት ስምንተኛ ዓመት በአንድ ቀን በጋራ በ ከተሞች ቢዘጋጅም በየከተሞቹ በጠናጥል የሚከበረው የስምንተኛ ዓመት ክብረ በዓልም እንደሚቀጥል ለማወቅ ተችሏል ሜድሮክ የወርቅ ማድን በሻኪሶ ስራው እንዲቀጥል መወሰኑን ተከትሎ በአካባቢው ዝብ ዘንድ ተቃውሞ ተቀሰቀሰ በጉጂ ዞን ሻኪሶ ፊንጫ ከተማ ከጠዋት ጀምሮ ከፍተኛ የተቃውሞ ሰልፍ እየተካሄደ ነው ሜድሮክ ኢትዮጵያ የወርቅ ማዕድን የማውጣት ስራውን እንዲያቆም ከተደረገ ከአንድ ዓመት በኋላ በድጋሚ ፍቃድ በማግኘቱ የአካባቢው ህዝብ በተቃውሞ አደባባይ ወጥቷል ተቃዋሚዎች ከፌዴራል ፖሊስ ጋር ግጭት ውስጥ ገብተው በፊንጫ እስካሁን ሶስት ሰዎች በአስለቃሽ ጭስ ተጎድተው ወደ ህክምና ማዕከል መወሰዳቸውን የደርስን መረጃ ያመለክታል ተቃውሞ በነገለትም እንደሚቀጥል ታውቋል ለዝርዝሩ ኢየሩሳሌም ተክልጻ ሻኪሶን አካባቢው በወርቅ ምርት የበለጸገ ምድር ነው ከዚህ አንድ ጡረ ሀብት ግን የአካባቢው ህዝብ መጠቀም አልቻለም ወርቅ ተሸክሞ በድህነት የሚማቀቅ ሆስፒታል አቶ የሚሰቃይ ትምህርት ተነፍጎት ድንቁርና የተፈረደበት ህዝብ ሆኗል ሜድሮክ ኢትዮጵያ የተሰኘው የሼህ ሁሴን አላሙዲን የወርቅ ኩባንያ በአካባቢው ትምህርትና ጤና አስፋፋሉ የሚል የተስፋ ቃል ሰጥቶ በአካባቢው ወርቅ ማፈስ ከጀመረ አመታት ተቆጥረዋል እንደ ተስፋ ግን ለአካባቢው ህዝብ አንዳችም የመሰረተ ልማት ሳያከናውን ቆይቷል የዚህ ኩባንያ ጉዳይ የኦሮሚያ ክልል ባለ ስልጣናትን በብርቱ ሲፈታተን ቆይቷል በኦሮሚያ ክልል የተከሰተውን የህዝብ ንቅናቄን ተከትሎ የሻኪሶና አካባቢዋ ህዝብ በሜትሮክ የወርቅ ኩባንያ ላይ ተቃውሞውን አጠናክሮ ቀጥሏል ከዚህ ቅድም የሚደረገውን ተቃውሞ በአጋዚና በፌዴራል ፖሊስ ኃይል እርምጃ ሲያፍን የዘለቀው የህዋት አገዛዝ በመላው ኦሮሚያ ህዝባዊ አመት ሲቀጣጠል የሻኪሶን ህዝብ ተቃውሞ መግፋት ከማይችልበት ጊዜ ላይ ደረሰም ይህን ተከትሎም ለአስር ዓመት ኮንትራት የወሰደው የሜትሮክ የወርቅ ኩባንያ ለተጨማሪ አስር ዓመት እንዳይራዘምለት ተደረገ ግን ብዙም አልቆየም የህዝብ ንቅናቄ ጋብ ማለቱን ተከትሎ ከሰሞኑ የሜትሮክ የወርቅ ኩባንያ የጠየቀውና ለተጨማሪ አስር ዓመታት ወርቅ እያፈሰ እንዲወስድ የሚፈቅድለትን ኮንትራት መሰጠቱ ተገለጸ ይህም ቆሞ የነበረውን የህዝብ ተቃውሞ ዳግም እንዲቀሰቀስ አደረገው ለይሳት የደረሰው መረጃ እንዳመለከተው የሜትሮ ኩባንያ ኮንትራቱ መራዘሙ የሻኪሶን ና አካባቢውን ህዝብ አስቆጥቷል ዛሬ ሻኪሶን ጨምሮ በአምስት ከተሞች ከፍተኛ የተቃውሞ ሰልፍ ተካሂዷል በፊንጫም እንዲሁ ህዝብ አደባባይ መሞጣት የወርቅ ዘረፋውን አጥብቆ እንደሚያውግዝ ገልጿል ተቃውሞ ከሻኬሶ ሌላ በአራት ከተሞች የተካሄደ ሲሆን በብዙ ሺህ የሚቆጠር ህዝብ ቁጣውን በመግለጽ ሜትሮክ በአስቸኳይ አካባቢውን ለቆ እንዲወጣ ጠይቋል በፊንጫው ተቃውሞ የአገዛዙ ታጣቂዎች አስለቃሽ ጢስ በመጠቀም ሶስት ሰዎችን መጉዳታቸውም ታውቋል ነገ ተቃውሞ በሌሎች በርካታ ከተሞች ሊካሄድ እንደሚችል ያገኘነው መረጃ ያመለክታል በሌላ በኩል በዲላ ዩኒቨርሲቲ የሚማሩ የኦሮሞ ተወላጆች በዛሬ ሁለት የተቃውሞ ሰልፍ አድርገዋል በባለፈው ህዝባዊ ንቅናቄ ወቅት የታሰሩ የዩኒቨርስቲ ተማሪዎች ባልተፈቱበት ሁኔታ መማር አንችልም በማለት ያሰሙትን ተቃውሞ ሌሎች የዩኒቨርስቲ ተማሪዎችም መሳተፋቸውን ያገኘ መረጃ ያመለክታል ከቤንሻንጉል ጉምዝ አካባቢ ካማሻ ዞን የተፈናቀሉ የአማራ ተወላጆች በባህር ዳር ቴክኒክና ሙያ ቅጥር ግቢ ሰፍረው የተንገላቱ መሆናቸው ተነገረ ሀብት ንብረታቸው ወድሞባቸው ከቤንሻንጉል ጉምዝ የተፈናቀሉት 120 የሚደርሱ የአማራ ተወላጆች ከሰው ጋር እንዳይገናኙ ተደርገው እየተጎሳቆሉ ይገኛሉ ተብለዋል የባዕዴን አመራሮች ጉዳዩን ከመሸፋፈን ውጪ ስለ ተፈናቃዮች መረጃ ለመስጠት ፈቃደኛ ለመሆናቸው ተነግሯል ምናላቸው ስማቸው ዝርዝራለው ከቤኒሻንጉል ጉምዝ አካባቢ ካማሽ ዞን እንዲፈናቀሉ የተደረጉ የአማራ ተወላጆች በባህር ዳር ቀበሌ 11 ዘንዘልማ መውጫ ተብሎ በሚታወቀው አካባቢ ይገኛሉ 120 የደርሳሉ የተባሉት ተፈናቃዮች ሀብት ንብረታቸው ወድሞባቸው ከፍተኛ መጎሳቆል ደርሶባቸዋል ተብሏል ከ50 ያላነሱ ወገኖች በባህር ዳር ቴክኒክና ሙያ ቅጥር ግቢ ውስጥ እንዳሉም የአካባቢው ምንጮች ለኢሳት አረጋግጠዋል ሌሎችም በዘንዘል ማሞጭ አባይ ማዶ ቅዱስ ገብርኤል ቤተ ክርስቲያን አካባቢ ባለው ስፍራ በየመንገዱ ቁጭ ብለው ታይተዋል ተፈናቃዮችን የአካባቢው ህዝብ ለመርዳትና ለማነጋገር መሞከሩና ቀርበው ለማናገር ሲሞከርም በፖሊሶች መከልከሉን ምንጮች ገልጸዋል ዛሬ ላይ በተወሰነ መልኩ ማዋራት መቻሉም ነው የተነገረው ከቤኒሻንጎል ከሀብት ንብረታቸው ተፈናቅለው ዳር የገቡ በግምት ከ120 በላይ ወገኖች ሰው እንዳያያቸው ተከልክሏል በሜዳ ላይ ሰፍረው የነበሩ ወገኖች ህዝቡ ምግብና ውሃ ይዞ ሲጠይቃቸው በስፍራው ያለው ታጣቂ ኃይል በመከልከል ህዝቡን ሲያርቀው ተስተውሏል ነገሩ እየበረከተ ሲሄድና ህዝቡ ቀርበን የሚለው ጥያቄም ሲያይል በሜዳ ላይ ሰፍረው ከነበሩት ከአንድ መቶ ያላነሱትን አምጥተው በባሕር ዳር ቴክኒክና ሙያ ጠቋም ውስጥ ከሰው እንዳይገናኙ ራቅ አድርገው አጭቀዋቸዋል ለመሆኑ እንዴት መጣችሁ በምንስ ሁኔታ ትገኛላችሁ ብሎ ለመጠየቅ የሞከረው ግለሰብም በታጣቂዎች ዱላ ተደብድቦ መመለሱ ታውቋል በግቢው አጥር ጥግ የሚታዩት ወገኖች ለምን ከህዝቡ ጋር እንዳይገናኙ እንዳደረጓቸው የታወቀ ነገር ባይኖርም በትምህርት ቤቱ ቅዳሜና ውድ ይሰጥ የነበረው መርሃ ግብር እንዲሰረዝ መደረጉን ለተማሪዎቹ እንደተነገራቸው ምንጮች ገልጸዋል የሶማሌ ክልል የፍትህ ጥምረት የተሰኘ የፖለቲካ ንቅናቄ በይፋ ተመሰረተ ጥምረቱ በአሜሪካን ሚኒሶታ ግዛት የምስረታ ጉባኤውን አካሂዷል በሶማሌ ክልል እየተፈጸመ ያለውን መጠነ ሰፊ ጭቆና ከሌሎች የኢትዮጵያ ኃይሎች ጋር በመሆን ይታገላል ይላል በይፋ የወጣው የጥምረቱ ጋዜጣዊ መግለጫ የተበታተነውን የሶማሌ ክልል ተወላጆች ትግል ወደ አንድ የተጠናከረ ኃይል በማምጣት ለፍትና ነፃነት መስፈን ከምንጊዜውን በላይ በአንድነት ለመታገል መዘጋጀቱንም ጥምረቱ አስታውቋል ለዝርዝሩ ብርታይት በሚኒሶታ ሚኒያፖሊስ የሶማሌ ክልል የፍትህ ጥምረት ምስረታ የሁለት ዓመት ቅድመ ዝግጅት ካደረገ በኋላ እውን የሆነ ነው ባለፈው አመት ጥምረቱ የተቋቋመ ቢሆንም በይፋ ምስረታ በአሉን በማካሄድ ወደ ስራ የገባው ባለፈው ቅዳሜ በሚኒሶታ ባዘጋጀው መድረክ ላይ ነው በታሳስ ወር በኬንያ ናይሮቢ የጥምረቱን መስራች ጉባኤ ስብሰባ የተካሄደ ሲሆን የተበታተነውን የሶማሌ ክልል ተወላጆችን ትግል በአንድነት ለማስተባበር የጥምረቱን መመስረት አስፈላጊነት ታምኖበት መመስረቱ ተገልጿል በተለይም በክልሉ በአሁኑ ጊዜ እየተካሄደ ያለው ህዝባዊ ንቅናቄ ምስረታው የተለየ ገጽታ እንዲኖረው አድርጎታል የሶማሌ ክልል የፍትህ ጥምረት የሶማሌ ክልል ተወላጆችን በማስተባበር እውነተኛ አስተዳደርና የፍትህ መረጋገጥ ሰፍ ማየት እንደሆነ በመስረታው በዓሉ ላይ ተገልጿል የሶማሌ ክልል የፍትህ ጥምረት እንዳለው የሶማሌ ክልል ተወላጆች ስቃይና መከራ እየተባባሰ መጥቷል ምንም እንኳን ባለፈው ስርዓት መንግስታት ጭቆናው የነበረ ቢሆንም አሁን በስልጣን ላይ ባለው አገዛዝ የሶማሌ ክልል ህዝብ የከፋ ዘመን ላይ ይገኛል ይላል የጥምረቱ መግለጫ በተለይም የኢህአዴግ አገዛዝ ቀኝ እጅ በሆነው የአብዲ ኢሌ አስተዳደር የክልሉ ተወላጆች ከፍተኛ ስቃይ የደረሰባቸው እንደሆነ የሚገልጸው ጥብረቱ ይህ ስቃይና መከራ እጅን አጣጥፎ በዝምታ በመመልከት የሚቆም አይደለም ሲል ገልጿል ለችግሩ መባባስ ከጨቋኙ አገዛዝ ሌላ እኛም ተጠያቂ መሆናችን አይቀርም ብሏል ይህ ስቃይ እንዲቆም ያደረግነው ጥረት የለም ወይንም ውጤታማ አይደለም በማለት ራሱን ከተጠያቂነት ነፃ እንደማያደርግ ጥምረቱ አስታውቋል በመሆኑም በአሁኑ ወቅት የሶማሌ ክልል ህዝብ እያደረገ ያለውን ትግል እንደ ምቹ አጋጣሚ በመውሰድ ውጤታማ የሆነ የተቀናጀ ትግል ስትራቴጂ መዘርጋት አለበት ሲልም ጥሪ አድርጓል በምስረተ በዓሉ ላይ የትግሉ አጋር የሚሆኑ ኢትዮጵያውያን ድርጅቶች በእንግድነት የተገኙ ሲሆን ለጥምረቱ ድጋፋቸውን ማሳየታቸው ተገልጿል የሶማሌ ክልል የፍትህ ጥምረት ከሌሎች በሶማሌ ህዝብ ስም ከሚንቀሳቀሱ የፖለቲካ ድርጅቶች በተለየ ሁኔታ ከኢትዮጵያውያን ወገኖቹ ጋር በአንድነት ለመስራት እየተዘጋጀ እንደሆነ ይነገራል በምስረታው ላይ እንደተገለጸው ኢሳትን ጨምሮ ከሌሎች የኢትዮጵያ ሚዲያዎች ጋር በቅርበት በመስራት በክልሉ ያለውን የህዝብ ትግል መረጃዎችን በማስተላለፍ ትግሉን ለማጠናከር አላማ አድርጎ መነሳቱን አስታውቋል በኢትዮጵያ ፍትህና ዲሞክራሲ እንዲሰፍን በማድረግ የሶማሌ ክልል ህዝብ በእኩልነት የሚኖርበት ሀገር እንዲሆን የሚችለውን እንደሚያደርግም ከምስረታው መግለጫ መረዳት ተችሏል በደቡብ አፍሪካ ከሀገሪቱ ዜጋ ውጭ ባልተለመደና ና በደመቀ መልኩ የተከናወነው የገዛኝ ነብሮ የቀብር ስነ ብዙዎችን እያስደነቀ ሆኖ ማለፉ ተገለጸ የደቡብ አፍሪካ ብሔራዊ ቴሌቪዥንም ለቀብር ስነ የዜና ሽፋን በመስጠት ኢትዮጵያውያን የማህበረሰብ መሪያቸውን በታላቅ ሀዘን ሸኙት ሲል በዘገባው አስደምጧል የአክቲቪስት ገዛይን ግብረ መስቀል ነብሮ የቅብር ስነስርዓት በደቡብ አፍሪካ ብቻ ሳይሆን በብዙዎች ዘንድ መነጋገሪያ መሆኑ ተሰምቷል። የቅብር ስርዓቱም የደቡብ አፍሪካ ፖሊስ በልዩ ሁኔታ እጅቦታል ዓለም በ ከተሞች በተከበረው የኢሳት ስምንተኛ ዓመት ባልላይም አክቲቪስት ገዛኝን በተመለከተ የመታሰቢያ ፕሮግራም መካሄዱ ታውቋል ለዝርዝሩ ጌታቸው አብዴ ቅዳሜ ሚያዝያ 3 በአንድ የደቡብ አፍሪካ ንብሰ ገዳይ በተተኮሰበት ጥይት ህይወቱ አለፈ በሳምንቱ ቅዳሜ በደመቀ ስነ ሥርዓት የቅብር ስነ ሥርዓቱ ተፈጸመ አክቲቪስት ገዛሃኝ ገብረ መስቀል ነብሮ በመላው ዓለም በሚገኙ ኢትዮጵያውያን ዘንድ የአክቲቪስት ገዛሃኝ ግድያ ከሐዘን ባለፈ ቁጭትን የሚፈጥር ሆኗል በደቡብ አፍሪካ የሚኖሩ ኢትዮጵያውያን ግድያው በህዋት አገዛዝ በተቀነባበረ መልኩ የተፈጸመ እንደሆን ይገልጻሉ ፖሊስ ግድያውን በማጣራት ላይ ሲሆን እስካሁን ከግድያ ጀርባ ያለው ማን እንደሆነ በምርመራ አልተረጋገጠም ፕሪቶሪያ የሚገኘው የኢትዮጵያ ኤምባሲ ሀዘኑን ገልጾ ግድያውን በተመለከተ የሚሰጠው አስተያየት ወንጀለኛውን ለመደበቅ የሚደረግ ሙከራ ነው ሲል የሚቀርብበትን ክስ አስተባብሏል። የአክቲቪስት ገዛይን ግድያና በደቡብ አፍሪካ ኢትዮጵያያን ሀዘናቸውን የገለጹበት ትዕይንት መነጋገሪያ ሆኖ ነው ሳምንቱን የዘለቀው ባለፈው አርብ በልዩ ስነ ስርዓት መታሰቢያ ፕሮግራም የተካሄደ ሲሆን ከተለያዩ የዓለም ሀገራት የተወከሉ ኢትዮጵያውያን መልእክት በማስተላለፍ ለአክቲቪስት ገዛሃኝ ያላቸውን አክብሮትና ፍቅር አሳይተዋል በማግስቱ ቅዳሜ የሚያዝያ ሀያ የተከናወነ የቀብር ስነ ኢትዮጵያውያን ለገዛሃኝ ያላቸውን ልዩ ስሜት ያሳዩበት አጋጣሚ ከመሆን ባለፈ ለሀገራቸው ፍትህና ነጻነት የሚከፍሉት ዋጋ እስከምን እንደሚደርስ ለወዳጅና ጥላት ያረጋገጡበት መሆኑም ተገልጿል የአክቲቪስት ገዛ ይነብረው የቅብር ሥነ ሥርዓት በደቡብ አፍሪካ ለአገሬ ታዋቂ ፖለቲከኞች ዝነኛ ሰዎች ከሚደረገው ሥነ ሥርዓት ጋር ተመሳሳይ በሆነ መልኩ በልዩ ትኩረት እየተነሳ ነው በኢትዮጵያ ሰንደቅ ዓላማ ያሸበረቀውና በብዙ ሺህ የሚቆጠር ሕዝብ የታደመበት የአክቲቪስት ገዛ የነብሮ የቀብር ስነ ሥርዓት በደቡብ አፍሪካ ብሔራዊ ቴሌቪዥን ሽፋን የተሰጠው ሲሆን የኢትዮጵያውያን ታላቅ የማኅበረሰብ መሪያቸውን በደመቀ ሸኝት ተሰናበቱት ሲል ዘገባውን አቅርቧል። በደቡብ አፍሪካው ብሔራዊ ቴሌቪዥን በቀረበው ዜና ላይ የአክቲቪስት ገዛሃኝ ሴት ልጅ ሜላት ገዛሃኝ ስለ አባቷ ጀግንነት በመናገር የእሱን ህልም ከዳር ለማድረስ የሚችለውን አደርጋለሁ ማለቷ ተጠቅሷል በደቡብ አፍሪካ ጆሃንስበርግ በሳምንቱ የእረፍት ቀናት መነጋገሪያ ሆኖ የሰነበተው የአክቲቪስት ገዛኝ የቀብር ስነ ስርዓት ዋናውን የከተማውን መንገድ ለሰዓታት እንዲዘጋ ያደረገ መሆኑም ተገልጿል የደቡብ አፍሪካ ፖሊስም በተለየ ትኩረት ለሥነ ሥርዓቱ ጥበቃ ማድረጉን ያገኘነው መረጃ ያመለክታል በማኅበራዊ ሚዲያዎች ላይ አንዳንድ የደቡብ አፍሪካ ተወላጆች የቀብር ሥነ ሥርዓቱን ትዕይንት በተመለከተ አድናቆታቸውን በመግለጽ ይህ ሁሉ የተደረገለት ሰው ማን ሲሉ መጠየቃቸውን ነው ለማወቅ የተቻለው በሌላ በኩል በአይነቱ ልዩ በሆነው በአምሳ ከተሞች በአንድ ቀን በተከበረው የኢሳት ስምንተኛ ዓመት ክብረ በዓል ላይ ለአክቲቪስት ገዛኝ ደማቅ የመታሰቢያ ፕሮግራም መደረጉን ያገኘነው መረጃ ያመለክታል አክቲቪስት ገዛኝ ሕይወቱ ከማለፉ ከደቂቃዎች በፊት በደቡብ አፍሪካ ለሚዘጋጀው የኢሳት ክብረ በዓል ትኬቶችን ለማከፋፈል ተዘጋጅቶ እንደነበረ መገለጹ የሚታወስ ነው በመጨረሻም በአፍጋኒስታን ርዕሰ መዲና ካቡል አሸባሪዎች ባደረሱት ጥቃት ጋዜጠኞችን ጨምሮ 29 ሰዎች ተገደሉ የአፍጋኒስታን የጤና ጥበቃ ባለሥልጣናት እንደገለጹት ከሁለት ተከታታይ ፍንዳታዎች በኋላ ከሞቱት 29 ሰዎች በተጨማሪ 49 ሰዎች ቆስለዋል ዓለም አቀፉ የአሸባሪ ቡድን አይሲሲ። በጥቃቱ ኃላፊነቱን ወስዷል ለተጨማሪ መረጃው ሰውነት ተመስገን ዛሬ ሰኞ ማልዳ በአፍጋኒስታን ርዕሰ መዲና ካቡል በደረሰው የሽብር ጥቃት የመጀመሪያው ፍንዳታ አንድ ሞተር ብስክሌት በሚያሽከረክር ግለሰብ በሀገሪቱ የጸጥታ መስሪያ ቤት አካባቢ በፈጸሞ የአጥፍቶ መጥፋት እርምጃ መሆኑ ታውቋል ሁለተኛው ጥቃትም በተመሳሳይ ቦታ ከ30 ደቂቃ በኋላ መፈጸሙ ተመልክቷል በአጠቃላይ በዚህ አደጋ ጋዜጠኞችንና የህክምና ሰራተኞችን ጨምሮ 29 ሰዎች ሲገደሉ 49 ደግሞ መቁሰላቸው አልጀዚራ ዘግቧል እንደ አውሮፓያን አጣጠር መስከረም 11 2001 በአሜሪካ የደረሰውን የሽብር ጥቃት ተከትሎ አፍጋኒስታን ላይ በተወሰደው የኃይል አጸፋ ሀገሪቱ ላለፉት 17 ዓመት በቀውስ ውስጥ ትገኛለች የአሜሪካውን የሽብር ጥቃት በመፈጸም ዋና ተዋናይ የሆነውን የአልቀይዳውን መሪ ቢንላደን እንደብቃለች በሚል በአፍጋኒስታን ላይ በተወሰደባት የኃይል እርምጃ በሙላ መሐመድ ኦማር የሚመራው የአፍጋኒስታን የታሊባን አገዛዝ መፍረሱ ይታወቃል ተመልካቾቻችን ዜናዎቹ እነዚህ ነበሩ ጥና ይስጥልኝ